ሰላም ውድ የስኳላ ቱቶሪያል ተከታታዮች እንደምን ሰነበታችሁ? በዛሬ ፕሮግራማችን ፋንዳመንታልስ ኦፍ አካውንቲንግን በአማርኛ በተሰኘ የትምህርት ክፍላችን ሃው ቱ ፕሪፔር አን አጀስትድ ትራያል ባላንስ በሚል ርዕስ ተዘጋጅቶ የቀረበላችሁን ሌሰን እንድትከታተሉ በአክብሮት እየጋበዝኩኝ፣ ለቻናላችን አዲስ ሲሆናችሁ ሰብስክራይብ በተኑን በመጫን ቤተሰብ እንድትሆኑ፣ ቪዲዮ ጠቃሚ ነው ካገኛችሁት ላይክ፣ ለጓደኞቻችሁ ደግሞ ሼር በማድረግ እንድታጋሩ በአክብሮት እንጠይቃለን። አጀስትድ ትራያል ባላንስ አጀስትድ ትራያል ባላንስ ፕሪፔር የምናደርገው ከአናጀስትድ ትራያል ባላንስ በኋላ አጀስቲንግ ፕሮሰስ ከዛ በኋላ ነው። አናጀስትድ ትራያል ባላንስ ወይንም ሶስተኛው የትራያል ባላንስ አይነት ነው። መጀመሪያ አናጀስትድ አጀስቲንግ ዘን አጀስትድ እንላለን፣ የተስተካከለው ማለት ነው። የተስተካከለውን ደግሞ ከየት ነው የምናገኘው? ከአጀስትመንት ፕሮሰሱ ማለት ነው። አጀስትመንት ፕሮሰሶች ላይ ምንድን ነው የምናስተካከለው? በአብዛኛው ሬቨኒው እና ኤክስፔንስ አካውንት ይስተካከላል። ምክንያቱም አጀስትመንት የሚያስፈልገው ኤክስፔንስ እና ሬቨኒውን አጀስት ለማድረግ ነው። ከዛ ጋር ተያይዞ ሌሎች አካውንቶች አጀስት ሊደረጉ ይችላሉ። አጀስቲንግ ትራያል ባላንስ ኮንቴንስ ዘ አጀስትድ ባላንስ ኦፍ ሬቨኒው ኤንድ ኤክስፔንስ አሎንግ ዊዝ ዞስ ኦፍ አሴትስ ሊያቢሊቲስ ኤንድ ኢኩዊቲስ። አሁን የተናገርኩትን ነው የሚጠቅሰው። እዚህ ላይ ያልተከፈቱ አካውንቶችን ምናልባት ልንከፍት እንችላለን። ለምሳሌ አናጀስት ትራያል ባላንስ ላይ ያልከፈትነው አካውንት ሊኖር ይችላል። ለምሳሌ እንደ ዲፕሪሺየሽን ኤክስፔንስ፣ ታክስ ኤክስፔንስ ካለ በአጀስትመንት ፕሮሰሱ ላይ ስለሚመዘገብ እነዚህ አይነቶቹ የሚከፈቱት አጀስትድ ትራያል ባላንስ ላይ ይሆናሉ ማለት ነው። በአጀስትድ ትራያል ባላንስ በቃ ቶታሊ ምንም ማለት አይደለም። በጣም ሲምፕል ወይ ነው። አጀስቲንግን ከሰራን ያንን አጀስቲንግ ምናስገባበት ማለት ነው። አሁን እዚህ ጋር የሶፍት ባይት ካምፓኒን ወይም ደግሞ ቀደም ሲል ከጆርናል ጀምሮ ስንሰራበት የነበረውን ጥያቄ ይዘን መተን አጀስትመንት ፕሮሰሱን ሰርተናል። አሁን አጀስትድ ትራያል ባላንስን ስናስቀምጥ እንዴት እንደምናስቀምጥ እዚህ ጋር ክሊርሊ ለመመልከት እንችላለን። ምንድን ነው የምናደርገው? አጀስትድ ትራያል ባላንስ እናዘጋጅ። ሁልጊዜ ከላይ የካምፓኒው ስም እናስቀድማለን። ኢንዚስ ኬዝ ደግሞ ሶፍት ባይት አወር ካምፓኒ ነው። ሶፍት ባይት ብለን እንጽፋለን። የአካውንቱን ወይም ደግሞ የዚህን የፕሮሰሱን አይነት እንጠቅሳለን። ዊች ሚንስ አጀስትድ ትራያል ባላንስ ነው አሁን የምንሰራው። አጀስትድ ትራያል ባላንስ ነው በሁለተኛው ላይ እንጽፋለን። ሶስተኛ ይር ዴት ኤንድ መንዝ እንጽፋለን ማለት ነው። ዊች ሚንስ ዲሴምበር 31 2018 ብለን እንጽፋለን ማለት ነው። አፍተር ዛት ምንድን ነው የምናደርገው? እያንዳንዱን አካውንቶች በግራ በኩል እንጠቅስና አካውንቶቹ ደግሞ ያላቸውን አማውንት በዴቢትና ክሬዲት ሳይድ ቀደም ሲል እንደተመለከት ነው ጆርናሊዝም ላይ እንደተመለከትነው ዴቢትና ክሬዲት ሳይድ እናስቀምጣለን። ሞር ኦር ሌስ በአብዛኛው ቀደም ሲል የሰራ ነው ከአናጀስትድ ትራያል ባላንስ ጋር ተመሳሳይ ነው። ለምሳሌ እዚህ ጋር የሚጠቀሱት ማለት ነው ካሽ እዛ ጋር 45000 ነበር ያልነው፣ ካሽ እዚህ ጋር 45000 ነው። ሰፕላይ ላይ ስንመጣ አጀስቲንግ ፕሮሰስ ላይ አጀስት አድርገናል። ቀደም ሲል ከተመለከትን $800 ኮንሱም አድርገናል ብለናል። ቀደም አናጀስትድ ላይ 1600 ሰፕላይ ነበር ወይም $1600 አላቂ እቃዎች ነበር የነበሩን። በአጀስቲንግ ፕሮሰስ ላይ የ800ን ኮንሱም አድርገን ኦን ሃንድ ያለው 800 መሆኑን ስላረጋገጥን 800 ያለንን እንጽፋለን ማለት ነው። which means supply updates ይደረጋል። computer equipment እንዳለ እናስቀምጣለን። whereas አዲስ ደግሞ ምን ከፍተው አካውንት ይኖራናል። ለምሳሌ accumulated depreciation expense ምንለው ማለት ነው። depreciation የሚጠናው የሚሰላው ከአጀስቲንግ ፕሮሰስ ላይ ስለሆነ ይህ አካውንት የሚከፈተው እዚህ adjusted trial balance ላይ ይሆናል ማለት ነው። adjusting process ላይ አስገብተናል accumulated depreciation expense። ይሄ ደግሞ ኮንትራ አሴት አካውንት ስለሆነ ክሬዲት ላይ እንመዘግባለን። ሌላኛው ደግሞ ላንድ ነው። እዚህ ጋር የተጠቀሰው ወይንም የተጠቀሰው ላንድ ምንም አይነት አጀስትመንት ስላልተደረገለት የነበረው ነው። አናጀስትድ ትራያል ባላንስ ላይ የነበረውን አስቀምጠናል። አጌን account payable ባለበት ነው የምናስቀምጠው። ኢንትረስት ፔይብል ኢንትረስትን ካልኩሌት ያደረገው ባጀስቲንግ ኢንትሪ ስለሆነ ኢንትረስት ፔይብል የሚል አዲስ አካውንት እንከፍታለን ማለት ነው። ኢንትረስት ፔይብል ደግሞ እዛ ጋር የመጣልን ክሬዲት ላይ 1800 መዝግበን ነበር፣ እሱን ወደዚህ እንገለብጣለን ማለት ነው። ሼር ካፒታል ኦርዲነሪ ቀደም ሲል የነበረው ነው፣ ምንም አይነት አጀስት አላደረግንም። ሪቴንድ አርኒንግ እሱም ምንም አይነት አጀስትመንት አላደረግንለትም። ዲቪደንድ ምንም አይነት አጀስትመንት አልተደረገለትም። revenue እሱም ምንም adjustment አልተደረገለትም። advertising expense, rent expense, salary expense, utility expense, miscellaneous expense እነዚህ በአጠቃላይ ምንም አይነት adjustment አልተደረገላቸውም። unadjusted trial balance ላይ የነበረውን copy አድርገን እናስቀምጣለን። supply expense ከወሰድን 800 አውጥተናል ለsupply expense which means ቀደም ሲል transaction ኢሌ ስንመለከት ምንድነው $1600 supply ገዛ 800ን ኮንሱም አደረገ 800ን ደግሞ ኦን ሃንድ አለ ብለናል። የ800ን ኮንሱም ካደረገን
ኤክስፐንስ ላይ መመዝገብ ይኖርብናል። ምን አይነት ኤክስፐንስ? ሰፕላይ ኤክስፐንስ ብለን መዝግበናል። ይህ ደግሞ አዲስ አካውንታችን ይሆናል ማለት ነው። እነዚህ ሰፕላይ ኤክስፐንስ፣ ዲፕሪሺየሽን ኤክስፐንስ፣ ኢንሹራንስ ኤክስፐንስ ኤንድ ኢንትረስት ኤክስፐንስ ከትራል ባላንስ በኋላ የከፈትናቸው አዲስ አካውንቶች ይሆናሉ። አናጅስት ትራል ባላንስ ላይ የጻፍናቸውን አካውንት አማውንት ሙሉ ለሙሉ እዚህ ጋር እንጽፋለን ማለት ነው። ዘን ምንድነው የምናደርገው? በዴቢትና በክሬዲት ሳይድ ያለውን እንደምራለን። ጋር ደግሞ ዴቢትና ክሬዲቱን ኮምፔር ስናደርገው 110,000 110,000 ነው የሚመጣልን። which means ዴቢትና ክሬዲት እኩል ናቸው። so adjusted trial balance of software company እንዲባለ መልኩ ልናጠናቀቅ ይችላል ማለት ነው። የዛሬ ፕሮግራማችን እንደተከታተላችሁት ይሄን ይመስል ነበር። ጥያቄ፣ ሐሳብ፣ አስተያየት ካላችሁ በኮሜንት ሴክሽን ላይ ብታስቀምጡልን ምላሽ ምን ሰጥበት ይሆናል። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሰንብቱ።